በክርስቶስ አንድ አካል መሆናችሁ እናንተ አማኞች በወንጌል ያመናችሁ ይሄ ድነት በወንጌል በጸጋ ብቻ ነው ብላችሁ የተቀበላችሁ እናንተ አንድ አካል ናችሁ አንድ አካል አለ እዛ መካከል እናንተ ደግሞ ብልቶች ናችሁ ይሄንን መገንዘብ አለባችሁ ግን በመካከላችሁ የሚያሳድድ ሊኖር ይችላል መሳደድ በሚኖርበት ሰዓት የናንተ ግን ሐላፊነት መመረቅ ነው እንጂ ፊትህን አዞሮ እንደገና ማሳደድ አይደ ይሄ ያካሉ ስራት አይደለም ጥፋ ያለ ብዛ ሙት ያለ በህይወት ኑር አሊ ያለ በቃ አንተ ደግሞ በቃ ደምቀታይ ይያልክ ነው ማለት ያለብህ ዩኒቨርሳል የሆነችው አሁን የክርስቶስ አካል ምንላት ቤተክርስቲያን አለች ሁላችንም ቻይናም ኢንዶኔዥያም አሜሪካም እዚ ደሞ ጋምቤላም ያለውን ሁሉ ምን ያረገች ያቀፈች እና ስለሱ ነው የሚናገረው ይላል ምክንያቱም እናንተ አንድ አካል ናችሁ እርስ በርሳችሁ የተሳሰራችሁ አንድ አካል ናችሁ አይንና ጆሮ ስለሆናችሁ ግብዝ ልትሆኑ አይገባም በአይንና በጆሮ መካከል ግብዝነት ሊተላለፍ አይገባም ሚሊዮን ያስፈልጋል እንደ አንድ አካል በእውነተኛ ማንነት ኮሬክሽን ካለ ኮሬክሽን ምንም ማስተካከያ ካለ ወንድምህን በእውነት ነው የምታስተካክለው በእውነተኛ ፍቅር አካል ግን አንድ ነው በሚል በጣም አጭር ደቂቃ አንድ ሐሳብ ላካፍላችሁና ከዛ ስለ ማህበራችን ይሄ አንድ አካል ግን አንድ ነው የሚለው ሐሳብ ማህበራችን የጀመረው እንቅስቃሴ ነው ልክ እንደ ሙቭመንት የጀመርነው እንቅስቃሴ ነው ማለት ነው ይሄ ሁለተኛ መርሃ ግብራችን ነው እንዲ ኦፕን ሳይሆን ከዚህ ቀደም በአነስተኛ ግሩፕ በትንሽ ቁጥር ስልጣናዎችን ከወጣቶች ጋር ለመስጠት ሞክረናል 50 ያክል ልጆችን እና ከነሱ ጋር ይሄንኑ ርዕስ ነው አንስተን እየተነጋገርን የነበረው ዛሬም ከናንተ ጋር ምን እንነጋገረው በዚሁ አካል ግን ስንት ነው አንድ ነው በሚል ሐሳብ ነው ማለት ነው በቀጣይ በአዳማ በአዋሳና በሌሎች ከተሞች ላይ ይሄንን እንቅስቃሴ በተለያየ መልኩ አንዱ በእንደዚህ አይነት ኢቨንት ነው ሁለተኛው ደግሞ ፓናል ዲስከሽኖችና ከወጣቶች ጋር ያሰብናቸው ሰፊ ስራዎች አሉ በእነሱ አማካኝነት ወደ ይመጣል ማለት ነው በስልጣና ላይ ወይም ደግሞ እናንተ ያያችሁት ፖስተር ላይ ማስተዋወቂያው ላይ አካል ግን አንድ ነው ሚሎን የተዋስነው ከአንደኛ ቆሮንቶስ ምዕራፍ 12 ቁጥር 20 ላይ ነው ቃሉ ቀጥታ የሚገኘው እዛ ላይ ነው ያ ክፍል በሙሉ የሚያወራው ስለምንድን ነው ስለ አካል ነው የሚያወራው አካሉ አንድ እንደሆነና በጣም ብዙ ምንኖች ብልቶች እንዳሉ ስለ አይን ስለ ጆሮ ስለተለያዩ የአካል ክፍሎች ያወራ በዛ መካከል እኛ አንድ መሆናችንን የሚናገር ነው ዛሬ ግን ልቤ የሞቀው ከቆሮንቶስ መነሳት አይደለም ከሮሜ ተነስቼ የማህበራችን መነሻ የሆነውን ክፍል ከሮሜ ምዕራፍ 12 ላይ መነሻ ጥቅሳችን እሱ ስለሆነ ማለት ነው ከሱ ተነስቼ ማውራት ነው የፈለኩት ሮሜ ምዕራፍ 12 ቁጥር 14 ላይ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን ይላል ይሄ የኤክሌሲያ ማህበራችን መነሻ ጥቅስ ነው መነሻ ሐሳብ ነው ማህበሩ ራሱ የተመሰረተው ከዚህ ተነስተ ነው ማለት ነው ስለዚህ አካላዊ አስተሳሰብ እንዲሰፋ የሚሰራ ማህበር ነው ይሄንን የሮሜ ምዕራፍን 12ን ስመለከተው እኔ ለዛሬ ቀን መረጥኩት ከአንደኛ ቆሮንቶስ የተለየ ማለት ነው ከኔ ጋራች እግዚአብሔር ይባረክ ስለዚህ ጥቂት ሐሳቦችን እዛ መካከለ ያያዋቸው ልንገራችሁና እግረ መንገዴን ደግሞ የኤክሌሲያንም በየማሉ እየነገርኳችሁ ይሄዳለሁ የሮሜ መጽሐፍ እንደምታውቁት ሁላችሁም የሚጀምረው ጳውሎስ ለወንጌል ከመልእክቱን ጠቅሶ ነው ያ የተለየበትም ወንጌል ደግሞ ምን አይነት እንደሆነ ተናግሮ ነው የሚጀምረው ወንጌል የምስራች ነው ምስራቹ ምንድነው ብሎ ይናገራል ስለማን የሚያወራ ነው ይላል ስለ ኢየሱስ ክርስቶስ በስጋ ከዳዊት ዘር ስለተወለደ ስለ ኢየሱስ ክርስቶስ ነው ይልና በመንፈስ ደግሞ ማ የእግዚአብሔር ልጅ ስለሆነ ስለ ኢየሱስ ብሎ ይጀምራል ማለት ነው እና ስለ ወንጌሉ ብቻ ሳይሆን ደግሞ ቀጠል ብሎ ሻገር ብሎ ደግሞ በእምነት ስለሚገኝ ጽድቅ ይናገራል እንዲሁም አባታችን አብርሃምንም ምሳሌ ይጠቅሳል ማለት ነው ድነታችን በምንድን ነው ይላል በእምነት ብቻ በተለይኛ ወንጌላውያን መለያችን ነው አይደል መታወቂያችን እኛ ምናምነው በእምነት ብቻ ብለን ነው እና ያም የሆነው በክርስቶስ ብቻ እንደሆነ የሚጠቅስ የመጽሐፍ ክፍል ነው ማለት ነው እሱም ብቻ አይደለም የጽድቅ ፍሬዎችንም ይናገራል በእምነት ምክንያት ያገኘናቸውን የጽድቅ ፍሬዎችንም
ያነሳል ማለት ነው። ከዛ እንግዲህ ወደ ሌሎች ሐሳቦች እየተሻገረ ይሄድና በተለይ ምዕራፍ 13 አካባቢ ጠንከር ያሉ ጉዳዮችን ለማንሳት ይሞክራል። ከባለስልጣናት ጋር ከስልጣናት ጋር የተገናኙ ጉዳዮች እና አማኞች ወይም ደግሞ በአካል ውስጥ ያሉ አንድ አካል ውስጥ ያሉ ብልቶች ተሳስረው ሊሰሯቸው ስላሉ ጉዳዮች ማንሳት ይፈልጋል። ወደዛ ከመሻገሩ ግን በፊት ምዕራፍ 12 ላይ አንድ መሰረታዊ ነገር መረዳት እንዳለባቸው በማሰብ ምዕራፍ 12ን ይጽፋል። እግዚአብሔር ይባረክ። ያ ሊነግራቸው የሚፈልገው ሐሳብ ምዕራፍ 12 ላይ የተገኘው ሐሳብ ምንድነው ስንባል በክርስቶስ አንድ አካል መሆናችሁን እናንተ አማኞች በወንጌል ያመናችሁ ይሄ ድነት በወንጌል በጸጋ ብቻ ነው ብላችሁ የተቀበላችሁ እናንተ አንድ አካል ናችሁ። አንድ አካል አለ እዛ መካከል፣ እናንተ ደግሞ ብልቶች ናችሁ። ይሄንን መገንዘብ አለባችሁ ብሎ ያነሳል ማለት ነው። አካል የሚለውን መጽሐፍ ቅዱስ በተለይ ጳውሎስ ደጋግሞ በመልእክቶች ውስጥ ይጽፋል። ጳውሎስ ብቻ ሳይሆን ጴጥሮስም በተወሰኑ ቦታዎች ላይ ያነሳል። እነዛም ባነሳላችሁ ደስ ይለኛል። ለምሳሌ በኤፌሶን ምዕራፍ 1 22 ላይ መንፈሳዊ አካል ነው ይላል። አካሉ ይሄ የምናወራለት የክርስቶስ አካል መንፈሳዊ አካል ነው ብሎ ይናገራል። በአንደኛ ጴጥሮስ ምዕራፍ 2 ላይ ጴጥሮስ ደግሞ ቤተ ክርስቲያን ነው ይላል። ቤተ ክርስቲያን መንፈሳዊ ቤት የሚለውን ስለሱ ይናገራል። አካል ስለንል እንግዲህ ስናወራስ የምናወራው ስለምንድን ነው? ስለ ቤተ ክርስቲያን እና መንፈሳዊ ቤት ስለሆነችው ስለሱ እንናገራለን ማለት ነው። ስለዚህ ቤተ ክርስቲያን ስንል በነገራችን ላይ ሎካል ቤተ ክርስቲያን የምንላቸው አጥቢያዊ ቤተ ክርስቲያን ዛሬ እንደተሰበሰብንበት እንደ ዩጎ ሲቲ አሉ እንደ ሙሎንጌል፣ መካነ ኢየሱስ፣ ገነት የተለያዩ በአቅራቢያችን ያሉ አሉ። ነገር ግን ደግሞ መጽሐፍ በማቴዎስም እንደሚነግረን ዩኒቨርሳል የሆነችው አሁን የክርስቶስ አካል የምንላት ቤተ ክርስቲያን አለች። ሁላችንን ቻይናም፣ ኢንዶኔዥያም፣ አሜሪካም፣ እዚህ ደግሞ ጋምቤላም ያለውን ሁሉ ምን ያደረገች ያቀፈች እና ስለሱ ነው የሚናገረው ይላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ የእግዚአብሔር እርሻ ብሎ ይጠቅሰዋል። እንዲሁም ደግሞ የእግዚአብሔር ህንፃ በማለት ይጠቅሳል። ኤፌሶን 3 ላይ የእግዚአብሔር ቤተሰብ ይላል። ሐዋርያ ሥራ ምዕራፍ 20 ላይ የእግዚአብሔር መንጋ ይላል። ኤፌሶን 5 ላይ የክርስቶስ ሙሽራ በሚል ለየት አድርጎ ደግሞ ይጠቅሳል። እነዛ ከላይ የጠቀስናቸውን ሐሳቦች በሙሉ ስንከታተላቸው ግን የሚነግሩን አንድ ምስጢር አለ። ይሄ ምንድን ነው? ነጠላዊነትን ሳይሆን ብዛትን የሚያሳዩ መልእክቶች ናቸው። ህንፃ ስንል አንድ ጡብ ብቻውን ህንፃ ሊሆን አይችልም። ሌሎች ምን ያስፈልጋሉ? ሸክላዎች ያስፈልጋሉ። ጴጥሮስ እንደ ሕያዋን ድንጋይ አይደል አብረን ተሰርተን ህንፃ እንድንሆን ማለት ነው የሚናገር። መንጋ ሲል አንድ በግ ብቻውን ሊሆን አይችልም። ምን ይፈልጋል መንጋ? ሁለትና ሶስት ከዛ በላይ የሆኑ ይፈልጋል ማለት ነው። ሌሎቹንም ብትመለከቱ እንደዛ ነው። እርሻ ሲል አንድ ሰብል ብቻዋን እርሻ ልትሆን አትችልም። እርሻዎች ምን መሆን አለባቸው? ብዙ መሆን አለባቸው ማለት ነው። ስለዚህ አካሉን በእነዚህ ሁሉ ምዕራፎች ላይ ስንመለከተው ከነጠላነት ይልቅ ምንን ያሳየናል? ብዛትን፣ ብዙ መሆናችንን የሚገልጥ ነው። እኔ ወደ ሮሜው መጽሐፍ ልመልሳችሁና ምዕራፍ 12 እዛ ላይ ሙሉ ምዕራፉ ስለዚህ ጉዳይ ነው የሚያወራው እና እዛ መካከል ምዕራፉን እኔ በወፍ በረር ዝም ብዬ ሳነበው ዛሬ ለእናንተ ጉባኤ እንዲሆን በሚል በሶስት ተከፍሎ ነው ያየሁት እኔ ሳነበው። አንዳንድ ስነ መለኮት አዋቂዎች በራሳቸው መንገድ ክፍሎችን የመከፋፈል ልማድ አላቸው። እኔ ግን ዝም ብሎ በራሴ ሳነበው ክፍሉ ሶስት ቦታ ተከፋፍሎ አገኘሁት። ስለዚህ በእነዚህ ሶስት ከፋፍዬ ላሳያችሁ። በጣም አጭር ደቂቃ ነው የምወስደው። የመጀመሪያ ቁጥር 6 ላይ መጽሐፍ ቅዱስ ካላችሁ አብራችሁ ልትጓዙ ትችላላችሁ። ቁጥር 6 ላይ እንደተሰጠንም የጸጋ ልዩ ልዩ እንደተሰጠን ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢትን እንናገር። ቁጥር 7 አገልግሎት ቢሆን በአገልግሎታችን እንትጋ፣ የሚያስተምርም ቢሆን በማስተማሩ ይትጋ። ቁጥር 8 የሚመክርም ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ፣ የሚገዛ በትጋት ይግዛ፣ የሚምር በደስታ ይማር ብሎ ይናገራል። እኔ ይሄንን ክፍሎች ስመለከተው ልዩ ልዩ ስጦታ አለን በሚል የመጀመሪያ ክፍል ውስጥ የተጻፈና የምንመለከተው ነው። ምን ማለት ነው? በአካል ውስጥ ሁላችን አንድ ስጦታ የለንም። በአካል ውስጥ ሁላችን አንድ አይነት አይደለንም። በአካል ውስጥ ሁላችን የተለያዩ ስጦታዎች አሉ። በገና የሚደረድሩ አሉ፣ እዚህ ጋር ባይጠቀስም ግን በአካል ውስጥ እንዳሉ እንረዳለን።
የሚዘምሩ አሉ እንረዳለን። ለምሳሌ በቆሮንቶስ ላይ ሄዳችሁት መልከቱ ሌሎች ዝርዝር ጉዳዮችንም ያነሳል በአካል ውስጥ። እና እዚህ ጋር የሚነግራቸው ነገር ልዩ ልዩ ስጦታ እንዳለን ተረዱ ነው። እና ስለ ስጦታዎቹ ሲናገር ስለ መድረክ አገልግሎቶች ብቻ እንዳን ትኩረት እንዳናደርግ ዝርዝሮቹ መካከል ሲያሳያቸው ስለ መምከር ያነሳል፣ ስለ መስጠት ያነሳል፣ ምህረት ስለማድረግ ያነሳል። እነዚህ ፊት አካባቢ ያሉ ሰዎች የሚያደርጓቸው ሳይሆን ሁላችንም እናደርጋቸው ጉዳዮች እንደሆኑ እንረዳለን ማለት ነው። እግዚአብሔር ይመስገን። ስለዚህ ጳውሎስ አስቀድሞ ምን ይላል? በአካሉ ውስጥ የተለያየ ነው። ትንቢት እንኳን ቢኖር እንደ እምነትህ ነው። አንድ አይነት ትንቢት አይደለም። እንደ እምነቱ የሚናገር ስላለ ይላል። እና የመጀመሪያ ከዚህ ክፍል እንድንረዳ ጳውሎስ የፈለገው ነገር ልዩ ልዩ ስጦታ አለ። በተለይ በቆሮንቶሱ ሄዳችሁ ስትመለከቱ አይን ጆሮን ምሳሌ ያደርጋል። ሌሎችንም የአካል ብልቶችን ምሳሌ አድርጎ ሁላችን በአካል ውስጥ አንድ አለመሆናችንን ይተርክልናል ማለት ነው። እግዚአብሔር ይመስገን። እና እኔ እንግዲህ እንደነገርኳችሁ ክፍሉን ስመለከተው በሶስት ከፍዬ ነው ያየሁት። እና ሁለተኛው ቁጥር 9 ጀምሮ የሚናገረው ነው። ከኔ ጋር ከሆናችሁ ቁጥር 9 ላይ አብረን ታዲያ እንዴት እንጓዝ የሚል ሀሳብ ያነሳል። ማለት ልዩ ልዩ ከሆንን እርስ በርሳችን የተለያየ ስጦታ ከተሰጠን በአካል ውስጥ በዓላማ የተለያዩ ስጦታዎች ውስጥ ካለን ያለነው ታዲያ እንዴት አብረን እንጓዝ የሚል ጉዳይ ያነሳል ማለት ነው። ቁጥር 9 ላይ ስትመለከቱ ፍቅራችሁ ያለ ግብዝነት ይሁን ብሎ ይጀምራል። ከዛ ቀጥሎ ደግሞ ክፉን ነገር ተጸየፉ፣ ከበጎ ነገር ጋር ተባበሩ ይላል። እንዴት እንጓዝ ስትሉ በወንድማማች መዋደድ እርስ በርስ ተዋደዱ ይላል። እርስ በርስ ተከባበሩ ይላል። ቁጥር 13 ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ ይላል። ቁጥር 15 እንደገና ይመጣና ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ ይላል። ይህንን ሀሳብ ስታዩ ተቀባበሉ ነው ጉዳዩ። እግዚአብሔር ይመስገን። ማለት ሀዘን የገጠመው ጉዳይ የገጠመው ሰው ካለ አብረኸው ልትቆም ያስፈልጋል። ደስታም የገጠመው ውልል የሚያሰኝ እንደዚህ አይነት ቀንም ካለ ምን ልታደርገው ያስፈልጋል? አብረኸው ልትቆም ያስፈልጋል ይላል። ግን አስቀድሞ የሚጀምረው ቁጥር 9 ላይ በጣም ደስ በሚል ንግግር ነው። ፍቅራችሁ ያለ ግብዝነት ይሁን። ይህም ብቻ ባብራራው በቂ ነው። ሌሎቹም ባላብራራቸው ግብዝነት ምን ማለት እንደሆነ ሁላችን እንረዳለን። ሂፖክራት ወይም የተውኔት አይነት ሰው፣ ፊት ለፊት ሌላ ከውስጥ ደግሞ ሌላ። አንድ ወዳጄ ምን አለኝ ፌስቡክ ላይ፣ ይሄ ምንድን ነው ድብቅ ስም ከፍቶ የሚሰድብ ሰውዬ እሱ ሰውዬ ነው ብሎ ቀልዶብኛል። ምን ማለት ነው? ፊት ለፊት ሲያገኝ ክያዬ ብሎ የሚያቅፍ፣ ከዛ በስውር ደግሞ እዛ ጋር ደግሞ አንተ ብሎ ምንም ያደረገ የሚቀጠቅጥ አይነት ሰውዬ ነው ይህ ሰውዬ። ለግብዝነት እኔ ጥሩ ምሳሌ የሚመስለኝ ታስታውሱ ከሆነ ተከታታይ ድራማ ነበር ኢትዮጵያ ውስጥ የሚተላለፍ ሰው ለሰው የሚባል። እዛ ላይ አንድ አስናቀ የሚባል ገጸ ባህሪ ነበር፣ በጣም ክፉ ሰው። ስንቶቻችሁ እንደምታውቁት አላቅም። እና ያ ሰው ተውኔት ነው፣ ፊልም ነው፣ ተከታታይ ነው። ሲሞት ታስታውሳላችሁ? የቀብሩ ቀን እዛ ድራማ ላይ ምን አለ ቀብር አስፈጻሚው? ደግና ሩህሩ ለሰው አዛኝ ነበሩ ብሎ ይናገራል። ስለ ስናቆ ሰውየው እንደዛ አልነበረም። እኔ ይህንን እንደ ኢትዮጵያ ያለብንን ይሄ የሂፖክራት አይነት ባህሪ ትንሽ ለማሳየት የሞከሩበት ይመስለኛል። ሰውየውን ግን እኔ ለምሳሌ ያንን ገጸ ባህሪ ወክሎ የተጫወተውን ሰው በአካል አውቀዋለሁ። በስራ ምክንያት በጣም ጥሩ ሰው ነው። ማለት ለሰዎች መልካም ሰው ነው፣ ጥሩ ሰው ነው። አበበ የሚባለው ተዋናይ ነው የምጠቅስላችሁ። አስናቀን ሆኖ ሲተውን ግን ሌላ ሰው ነው። ከኔ ጋር ናችሁ? እና እንደዛ አትሁኑ ነው። ግብዝ አትሁኑ ማለት አስናቀን ከሆናችሁ አስናቀን ሁኑ፣ አበበን ከሆናችሁ ደግሞ አንድ ነው ልትሆኑ የሚያስፈልገው። ፍቅራችሁ አንድ ነው ሊሆን የሚገባው፣ ምክንያቱም እናንተ አንድ አካል ናችሁ። እርስ በርሳችሁ የተሳሰራችሁ አንድ አካል ናችሁ። አይንና ጆሮ ስለሆናችሁ ግብዝ ልትሆኑ አይገባም። በአይንና በጆሮ መካከል ግብዝነት ሊተላለፍ አይገባም። ምን ሊሆን ያስፈልጋል? እንደ አንድ አካል በእውነተኛ ማንነት። ኮሬክሽን ካለ ኮሬክሽን ምለ ማስተካከያ ካለ ወንድምህን በእውነት ነው የምታስተካክለው፣ በእውነተኛ ፍቅር። እግዚአብሔር ይመስገን። እና እንደዛ ነው ይላል። ሌሎቹን እናንተ ልትረዷቸው ትችላላችሁ። ክፉ ነገር ተጸየፉት። ይሄ በጣም በትልቁ እኔ አብዮት አደባባይ ቢሰቀል መስቀል አደባባይ ደስ ይለኛል። ማለት አሁን በጣም ብዙዎቻችንን የሚማርከን ከመልካም ነገር ይልቅ ምንድን ነው? ከእንግሊዘኛው ጉድና ከአማርኛው ጉድ የቱን ትመርጣላችሁ? እጃችሁ ዩቲዩብ ላይ ሲገባ የትኛውን መጫን ይመርጣል? የአማርኛውን ጉድ ወይስ የእንግሊዘኛውን ጉድ? ማህበራዊ ሚዲያ ላይ ስትጠቀሙ የትኛውን የሚስባችሁ ዜና? ምን አይነት ዜና ነው ደስ የሚላችሁ?
አውሮፕላን ኢትዮጵያ አየር መንገድ በሰላም አረፈ ነው ወይስ ተከሰከሰ ሚል ዜና ነው ቶሎ ሚስባችሁ? ይሄ በመስማት ብቻ ሳይሆን በድርጊትም እንደዛ ነው ማለት ተጸየፉ ክፉ ነገርን ሲል በድርጊታችሁም ያንን ነገር ልትጸየፉ ይገባል የሚል ነው። ሌሎቹ ስለመዋደድ ስለመከባበር በጣም ብዙ ልንል እንችላለን፣ እርዳታ ስለማድረግ ብዙ ልንነጋገር እንችላለን። ነገር ግን ሐዋርያው ጳውሎስ ይሄንን ሲጽፍልን ልዩ ልዩ ናችሁ ብሎ ስለሚጀምር ሶስተኛ ክፍል ከፍያየውት ያልኳችሁ ጋር ስንደርስ ልዩ ልዩ በመሆናችን በመካከላችን ችግር ላይፈጠር አይችልም ብሎ አያስብም። ችግር ሊፈጠር ይችላል፣ ክፍተት ሊኖር ይችላል ብሎ ያስባል። እግዚአብሔር ይመስገን አለመግባባት ሊፈጠር ይችላል ብሎ ያስባል ጳውሎስ። ስለዚህ ቁጥር 14 ላይ በችግር ጊዜ እንዴት መጓዝ እንዳለብን ሶስተኛ ክፍል ያነሳል። ልዩ ልዩ ስጦታዎች አሏችሁ፣ እንደገና ደግሞ አብራችሁ እንዴት መጓዝ አለባችሁ ያነሳና በሶስተኛ ደረጃ ይመጣና ምን ይነግረናል? በችግር ጊዜ እንዴት ነው መጓዝ ያለባችሁ? እርስ በርስ እንደገና ደግሞ በውጪ ባሉት ዘንድ። ቁጥር 14 የሚያሳድዷችሁን መርቁ ይላል። መርቁ እንጂ አትርገሙ ይላል። ማለት በመካከላችሁ ማሳደድ ሊፈጠር ይችላል። አንዳንዱ እዚህ ጋር የሚያነሳቸው ነገሮች ከኛና ከኛ ውጪም ካሉ ሰዎች ጋር ይመስለኛል። ምክንያቱም ዝቅ ብዬ ይህንን የሚልበትን አንዳንድ ምክንያቶች አነሳለሁ። ግን በመካከላችሁም የሚያሳድድ ሊኖር ይችላል፣ መሳደድ ሊኖር ይችላል። መሳደድ በሚኖርበት ሰዓት የእናንተ ግን ኃላፊነት መመረቅ ነው እንጂ ፊትህን አዙሮ እንደገና ማሳደድ ይሄ የአካሉ ስርዓት አይደለም ነው የሚለው። እግዚአብሔር ይባረክ። ከኔ ጋር ናችሁ? ከኔ ጋር ናችሁ? ማለት መመረቅ ነው ከእናንተ። ጥፋ እያለህ ብዛ፣ ሙት እያለህ በህይወት ኑር፣ አሊህ እያለ በቃ አንተ ደግሞ በቃ ደምቀታይ እያልክ ነው ማለት ያለብህ። ለአንተ በአካል ውስጥ ላለው ሰውዬ የተፈቀደልህ የህይወት ስርዓት ይሄኛው ነው። እግዚአብሔር ይባረክ እንጂ ፌስቡክ ላይ ተነስተህ ስትጽፍ፣ ቲክቶክ ቪዲዮ ስትሰራ፣ የትኛውን ቦታ ላይ በማንኛውም መልኩ ራስን ስትገልጥ፣ በሰፈር በድር መካከል፣ በጓደኞች መካከል፣ በየትኛውም የህይወት ስርዓት ውስጥ ስትገለጥ፣ ልትገለጥ የሚገባው በዚህኛው የህይወት ስርዓት ነው ይላል። በምን? በመመረቅ። በመመረቅ አያቴ በጣም የተወደደ ሰው ነው፣ በመመረቅ በጣም ያምናል። እና ብዙ ጊዜ መመረቅ በጣም ስለምንወድ ትንሽ ነገር ገዝተን እንገባል። ልጆችም ሆነን ማለት በቃ እሱ ጋር ሄደን የሆነ ነገር እንዲናገረን በቃ የሆነ መልካም ነገር እንዲያወጣብን። እግዚአብሔር ይባረክ። እና እዚህ ጋር ጳውሎስ ምን ይላል? የምታሳድዱ አትሁኑ። የሚያሳድድ ሊኖር ይችላል፣ አንተ ግን ያ ሰውዬ አይደለህም፣ አንተ ሌላኛው ሰውዬ። አንተ ምንድን ነው የምታደርገው? መመረቅ ነው ከአንተ የሚገባው ይላል። ቁጥር 17 ላይ ለማንም ስለ ክፉ ፈንታ ክፉን አትመልሱ ይላል። በሰው ሁሉ ፊት መልካም የሆነውን ነገር አስቡ ይላል። ለሐሳባችሁ እንኳን መጠንቀቅ አስፈላጊ ነው ብሎ ነው የሚያምነው። በአካል ውስጥ ያለው ስርዓት ለሐሳብ እንኳን ያስባል፣ ማለት ለሐሳቡ እንኳን ይጠነቀቃል። መልካም ማሰቡን እንኳን ቼክ ያደርጋል። ሐሳቤ ትክክለኛና በአካል ውስጥ ስርዓት ያለው አስተሳሰብ ነው ወይ ብሎ ራሱን ኤግዛማይን ያደርጋል። ኤግዛማይን ማለት መፈተን፣ ይፈትሻል ማለት ነው። ይህ አስተሳሰብ ልክ ነው ወይ ማለት አንድን ነገር ከመጻፌ በፊት፣ አንድን ነገር ከማስተላለፌ በፊት፣ አንድን ወሬ ለሰዎች ከመንገሬ በፊት፣ አንድን ዜና ለሰዎች ከማብሰሬ በፊት፣ አንድን ነገር ከመናገሬ በፊት ልክ ነው ወይ ብሎ ማሰብ ያስፈልጋል ማለት ነው። እና ለማንም ስለ ክፉ ፈንታ ክፉ አትመልስ። አይደንቲቲ ማንነትህ እሱን አይፈቅድም። ቁጥር 18 ላይ ከኔ ጋር ከሆናችሁ ልትመለከቱት ትችላላችሁ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ይላል። ቢቻላችሁስ ጠንከር ያለ ጉዳይ ይመስለኛል። ከኔ ጋር ናችሁ ማለት አንዳንዴ የሚፈትን ነገር አለ ማለት የሚተናነቅ ነገር ሀፕን ሊያደርግ ይችላል፣ ሊተናነቅህ ይችላል፣ ሊከብድ ይችላል። ማለት አንዳንዴ የሚመጣው ነገር ቢቻላችሁስ የሚያሰኝ ነው። ከኔ ጋር ናችሁ? የሆነ ትንሽ ቻሌንጅ የሚያደርግህ ጉዳይ ይመጣል እና በዚህ መካከል ከአንተ ግን የሚጠበቀው ምንድን ነው? በሰላም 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 ኑሩ ይላል። ቁጥር 19 ላይ ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፋንታ ስጡ እንጂ በቀል የእኔ ነው ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና ይላል። ማለት ስለ በቀል እንኳን እንዳታስብ፣ አንድ ክፉ ነገር ተደርጎ ሰራለታለሁ ከማለት በፊት አንዳንድ ጊዜ እንዲሁም በጸሎቶቻችን መካከል እንኳን እንደዚህ አይነት ጉዳዮች አሉ አይደል? ጌታ ሆይ የእሷን ነገር የምንለው አይነት ነገር ማለት ቀላል በሚመስሉ ጉዳዮቻችን መካከል ማለት ነው።
እና ስለበቀል እንኳን እንዳታስብ ይላል አንተ ለመበቀል እንኳን በቀል የኔ ነው ብሎ ተናግሮሃል ስለዚህ አንተ ለሱ እንኳን ለማሰብ እድል ፈንታ ያለህ ሰው አይደለህም ብሎ ይናገራል ቁጥር 20 ላይ ግን በጣም ደስ የሚል ነገርን ያነሳል ጠላትህ ግን ቢራብ አብላው እ ሰምታችሁኛል ጠላትህ ቢራብ ጮክ በል እስቲ ጠላትህ ቢራብ ወዳጅህ ብቻ አይደለም ጠላትህ ቢራብ ጠላትህ እንኳን ቢራብ አብላው ቢጠማ አጠጣው ይሄን በማድረግህ በራሱ ላይ የፍም እሳት ፍም ትከምራለህ ብሎ ይናገራል ምን ማለት ነው አንተ አይዴንቲቲ አለህ አንድ ማንነት አለህ የተሰራህበት ያ የተሰራህበት ማንነት ነገሮች ወደሱ ሲመጡ የሚቀየር ነው አንዳንድ የኬሚስትሪ ተማሪዎች ካላችሁ አንዳንድ አሉ አይደለ የሆነ ነገር ሲያገኛቸው ሪአክት የሚያረጉ ኬሚካሎች ራሳቸው የሚቀይሩ ለነገሮቹ ወዲያው ተስበው የማይሆኑ ነገሮች አሉ እንደዛ ለምሳሌ ውሃ ላይ የሆነ ነገር ብታረጉ ውሃው ይበላሻል ወይ መርዛማ ይሆናል ወይ አንዳንድ ኬሚካሎች ግን አሉ ምንም ነገር ብትጨምሩባቸው አይደንቲቲያቸው ሳይቀየር የኬሚካል ፎርሙላቸው ሳይቀየር ለዛ ነገር ምላሽ የሚሰጡ ለምሳሌ ይመስለኛል ይሄ ሜርኩሪ የሚባለው ምንም ነገር ጋር ሚክስ ዳታረጋው ይመልስልሃል መልሶ እና ጳውሎስ እዚህ ጋር ሊነግራቸው የሚፈልገው አንተ በክርስቶስ የተሰራህበት ማንነት አለ በአካሉ ውስጥ የተሰራህበት ማንነት አለ ስለዚህ ሌላ ሰው ባንተ ላይ ክፉ ቢያደርግብህ አንተ ጋር ሪአክት ሊያደርግ አይገባም ምን አንተ አይደንቲቲ ማንነትህ በክርስቶስ የተሰራህበት ሌላ ማንነት ስላለ እግዚአብሔር ይባረክ ቅርብ ጊዜ ታስተውሱ ከሆነ አላቀም ቲክቶክ ላይ ተመልክቻለሁ ሰውየው ጊንጥ ለማዳን እጁን ዘረጋ ጊንጡ ነደፈው አሉ ሁለተኛ ሞከረ ነደፈው ሶስተኛ በቃ ሞከረ እየተነደፈ እና ጓደኛው ምን ሆነህ ነው እየነደፈህ ምታድነው ብሎ ጠየቀው መንደፍ የሱ ባህሪ ነው አለ የጊንጡ ከኔ ጋራችሁ መንደፍ የሱ ባህሪ ነው ማዳንስ የኔ ባህሪ ነው አለ ሰውየው እና ምን ልላችሁ ነው ከኔና ከናንተ የሚጠበቅ አይደንቲቲ ማንነት አለ መናደፍ አይደለም ማዳን እየተነደፍክ ማዳን እየተሰደብክ ማዳን እየተገፋ መብዛት ለምን በመልካም ስለምትጓዝ እዚህ ጋር በጣም አስደናቂ ነገር ራሱ ላይ ፍም ትጨምራለህ ይላል በሚቃወምህ ላይ ምን ማለት ነው ታቃጥለዋለህ ተናደዋለህ ይላል አይደለም ነገር ግን አንድ መልካም ነገር ይናገራል እንዲከነክነው ታረጋለህ እንዲከነከን ታደርጋለህ ትክክልና ስተቱን እንዲረዳ ምን ታረጋለህ በእንዲያስብ ድል ትሰጣለህ ነገሩ ይንተከ ማለት ባንተ መልካምነት አንተ በመታደርገው ቀናዊ ምላሽ ሰውየው ምን እንዲያደርግ ታደርጋለህ ነገሩን እንዲያስብ እድል ትሰጣለህ ስለዚህ ሰውየው ለመመለስ እንኳን እድል እንዲኖረው ያደርጋል አንድ ወታደር አብረው አንድ ክፍል ይጋሩ ነበርና አንደኛው እኩይ ባህሪ ያለው ወታደር ነው ትንሽ ባህሪው ወጣ ያለ ነው እና አንድ ቀን ጓደኛው የሚያደርጉት ሄልሜት አወቃችሁ ከብረት የሚሰራው እሱ መካከል ቆሻሻ አስቀምጦበት ተነስቶ ሄደ ያኛው ለብሶ ዘንጦ የወታደር ዩኒፎርሙ ለብሶ ጸድቶ ከጨረሰ በኋላ ያንን ኮፍያ ላዩ ላይ ሲያደርገው ያ ቆሻሻ አሁን እዚህ ማን ነግራችሁ ቆሻሻ በሰውነቱ ላይ ሆነ እና በጣም አዘነ ከዛ ሄደ ሁለቱም ወደ ሄዱ ፊልዳቸው በሚቀጥለው ቀን ያኛው ጓደኛው ሲነሳ የዛኛው ሄልሜት ውስጥ ቸኮሌቶች ከረሜላዎች አርጎ አስቀመጠለት ያ እንደለመደው ለብሶ ኮፍያውን ለማድረግ ሲያነሳ እነዛ ቸኮሌቶች እሱ ላይ ወደቁ ምን ነው ወዳጄ አለው አንተም ያለህን እኔም ያለኝን ነው ምሰጥህ አለው እግዚአብሔር ይባረክ እኔና እናንተ ጋር ያለ ወንጌል አለ እኔና እናንተ ጋር ያለ ህይወት አለ እኔና እናንተ ከአካሉ የተካፈልነው ሰላም አለ እኔና እናንተ ጋር የሚተላለፍ ፍቅር አለ እግዚአብሔር ይባረክ ስለዚህ እኔና እናንተ ጋር ስንነካ የሚወጣው ይሄ ነው ነው የሚለው ጳውሎስ ከኔና ከናንተ የሚጠበቀው ይሄ ነው እንዴት እንመላለስ በክፉ ጊዜ በጠብ ጊዜ ሌሎች በሚነኩን ጊዜ በአካሉ ጊዜም ሊሆን ይችላል በነገራችን ላይ እኔ በአካሉ ውስጥ ጠላት አለ ብዬ አላምንም ሊኖር ግን ይችላል አንድ የህክምና ባለሙያ ሳናግር የነገረኝ ምሳሌ ብነግራችሁ በጣም ትደነቃላችሁ በአካል መካከል የአካሉ ተቃራኒ ሆኖ የሚሰራ ሴል እንዳለ ታውቃላችሁ ሰውነት ውስጥ አገኒስት ቱ ዘ ባዲ የሚሰራ ሴል አለ ማን ይባላል የህክምና ባለሙያዎች ካላችሁ ልትነግሩኝ ትችላላችሁ ካንሰር ይባላል ካንሰር ሴል ነው ታውቃላችሁ
እንደ እኛ ሰውነት ውስጥ ቁጭ ብሎ የሚመገብ እኛ ምን በላው ነገር ግን ያካሉን ተቃራኒ የሚሰራ አካሉን የሚያጠፋ አካሉ እንዲወድም እንዲጠፋ የሚሰራ ሴል ነው እና በእኛ በክርስቶስ አካል መካከል እንደዛ አይፈቀድም አገንስቱ ዘ አካል ልትሰራ ተገቢ አካሄድ አይደለም እግዚአብሔር ይባረክ ለምንድነው እኛ የተገኘ ነው ሲባል ለአካሉ ጥቅም ይስማል ለአካሉ መልካም ጉዞ ለአካሉ እድገት ለአካሉ ሰላም ለአካሉ ነው የተሰጠው ይላል ቁጥር 21 ላይ ያለውን ነግራችሁ ልጨርስ ቁጥር 21 ላይ ክፉን በመልካም አሻንፉ እንጂ በክፉ አትሸነፉ ይላል እግዚአብሔር ይባረክ ማለት በክፋት የምትሄድበት መንገድ ሁልጊዜ ማሸነፊያ መንገድ የለውም ይስማል በክፋት የምትሄድበት መንገድ ሁልጊዜ የተሸናፊነት መንገድ ነው ስለዚህ ላንተ የተፈቀደልህ በአካሉ ውስጥ የተፈቀደልህ የህይወት ፍራአት አለ ምን ክፉን በምን ማሸነፍ በመልካም በሚያሳድዱ ፈንታ ምን በማረግ መልካም በማረግ ቀደም በከላይ እንደተመለከተው ቁጥር 14 ላይ ሲሰድቡን በመመረቅ እግዚአብሔር ይባረክ እና በተለይ እቺ አሁን በጣም ቀላል የምትመስል ነገር የሁላችንን ህይወት ይዛ ዘውራ ይዛለች አይደለ ሁላችን ሳንነካካ በጣቶቻችን ሳንጎረጉር ብዙ ጊዜ አንንቀሳቀስም ወደ መኝታም አንሄድም እና ይሄንንም በመነካ ጊዜ በተለይ እኛ ወጣቶች ሶሻል ሚዲያ ላይ በጣም አሁን በጣም ንቁ ተሳታፊዎች ነን ቲክቶክ የሚባል እግዚአብሔር ይባርከው በጣም እኛ ዩቲዩበሮችን ያስረጀ አፕሊኬሽን መጥቷል አይደል እኛ እንረዝምባችኋለን አቃለሁ እነሱ ባጭሩ ስለሚሰጧችሁ እና እንደዚህ አይነት እንቅስቃሴዎች አካባቢም سنጓዝ ይላል ልንጓዝ የሚገባን መልክ ይሄ ነው ይላል ክፉን በምን በመልካም በማሸነፍ አንዴ ተወደደች እህታችን አለችና አንድ ጊዜ አንድ ነገር ነገረችን በስልክ ደውላ ጉዶንኩኝ አለችና በጣም አስደንጋጭ ነበር ሰላም ነው አልኳት ልጄ ጉዳ አረገችኝ አለችኝ ምን አርጋ ምክንያቱም በጣም የቅርብ እህታችን ናት እና ነገሩ በጣም አስደንጋጭ ነበር ምን አርጋ ብዬ ጠየቅኳት ከትምርት ቤት ከጓደኛዋ ጋር ተጣላች ቸኮሌት ከለከለቻት አለች ትምርት ቤት ሰንደይ ስኩል ምትባር ትንሽ ልጅ ናት እና ለእናቷ መጣ ቸኮሌት ከለከለችኝ አለቻት እና እናትየው ቆይ እንሰራላታለን አለች ስንት ናችሁ 20 ክፍል ውስጥ 20 ናችሁ በቃ ነገ ጉድ እናረጋታለን አለች ለልጅ ሰንደይ ስኩል ለምትሄድ ልጅ እና 19 ቸኮሌት ገስታ ለልጅቷ ቦርሳው አስከተተችላት ለእያንዳንዳቸው ቸኮሌት ስጪ ለሷ ግን እንዳትሰጫት አለቻት እና ይቺ ትንሽ ልጅ ሰንደይ ስኩል የሄደች ትንንሹ ጓደኞቿ ጋር ቃል እግዚአብሔር የምትማር ትንሽ ልጅ 19 ቸኮሌት ይዛ ኢማጂን ለልጅ ቸኮሌት ለትንሽ ልጅ ቸኮሌት ምን ያህል ፈታኝ እንደሆነ ታውቃላችሁ ቸኮሌት ይዛ 19 ቸኮሌት ክፍሏ ውስጥ ገባች እና ለእያንዳንዳቸው አደለቻቸው ስንት ናቸው 20 ልጆች ያሉበት ክፍል ውስጥ 19 ቸኮሌት ይዛ ሄዳ አንድ አደለቻቸው ለሷ ቀሪ ትርፍ አልነበራትም እናትየው የመከረቻት ለሁሉም ሰጣ ለዛች ባላጋራው ለላስቀየመቻት ከልክላ የደና ቤት ልጅ መሆኗን ደናናት እንዳላት አስመስክራ እንድትመጣ ነበር ፍላጎቷ ከትምርት ቤት ሲለቀቁ ይቺ ልጅ ፈገግ ብላ ደስ ይላት ቸኮሌት ሳትበላ በልጅ ድሚዋ ወደ መኪናው አገባች እና እናቷ ፈገግቷን ስታይ ደስ አላት ሰራሽላት አለቻት አይ አይደለም ማሚ አለቻት ሰጣዋቸው እኮ አለቻት እኮ ለሁሉም እና በላሽ አይ እኔ ማልበላውም አለች ለምን እንዴ 19 ነዋ ይሰጠሽኝ 19 ነው እና ለ19ው ሰጠች ለኔ አልበቃም አለች አትስጫት አላልኩም አለች ማሚ አለቻት ክፉ እኮ በመልካም ነው የሚሸነፈው እንጂ በክፉ አይደለም ማለቻት በጣም ትንሽ ልጅ የስድስት ዓመት የሰባት ዓመት የሰንደይ ስኩል ተማሪ ልጅ ናት እናቷን የምትመክር ልጅ እናቷን የምትመክር የልጅ አዋቂ ቃሉ የሰራባት የልጅ አዋቂ እግዚአብሔር ይባረክ በአካሉ መካከል የተፈቀደልን ህይወት ይሄ ነው ሌላ አይደለም ማህበራዊ ሚዲያ ላይ ስንንቀሳቀስ በጋህድ ዓለም ውስጥ سننቀሳቀስ
በየትኛውም የህይወት ጎዳናችን ላይ የተጻፈልን ክፉን በመልካም ማሸነፍ ብቻና ብቻ ነው። እግዚአብሔር ይባረክ። ለምን ስንል ሊበቀል የተዘጋጀ የኛን ውድቀት አይቶ ሊበቀል ያለ አለ። የኛን ጥፋት አይቶ ሊሰራ ያለ። እግዚአብሔር ይባረክ። አንዳንድ ጊዜ የእግዚአብሔርን እጅ አስባችሁ ታውቃላችሁ? ታዲያ የእግዚአብሔር እጅ ትልቁን አስባችሁ ታውቃላችሁ? ማለት ትልቅ እጅ ያለው አምላክ ይያለ አንተ በትንሽ እጅ ቦክስ ለምን ትገጥማለህ? ልበቀል አለው ያለ ትልቅ አምላክ ይያለ አንተ ለምን በትንሹ አቅምህ ውጊያ መካከል ትገባለህ? ስለዚህ ጳውሎስ በእነዚህ በምዕራፍ 12 ላይ 3 የሚያሳየን ነገሮች ተቀዳሚው ነገር በአካል ውስጥ ልዩ ልዩ ናችሁ ይላል። እግዚአብሔር ይባረክ። እና ግን ልዩ ልዩ በመሆናችሁ በመዋደድ በመከባበር በእውነተኛ ፍቅር ግብዝነት በሌለው ልትመላለሱ ይገባል ብሎ ይላል። በሶስተኛ ደረጃ ችግር ይኖራል። አባቶች እንደሚናገሩ እግር እንኳን ግራና ቀኝ እግር ሲራመድ ይጋጫል። ስለዚህ በዚህ መካከል እንዴት እንመላለስ ብሎ ይናገራል። የሚያሳድዱን በመመረቅ መልካም የሆነውን በማሰብ በሰላም በመኖር በቀል የእግዚአብሔር እንደሆነ በመረዳት ክፉን በምን በመልካም በማሸነፍ በአካሉ መካከል ልንጓዝ ያስፈልጋል ብሎ ይናገራል። እግዚአብሔር ይባረካል።